ኦሪት ዘፍጥረት ምዕራፍ 6 እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። በዚህ ክፍል ውስጥ የእግዚአብሔርን ፍርድ፣ የሰዎችን ኃጢአት፣ ደግሞም እግዚአብሔርን ምሕረት ምናይበት ክፍል ነው። ምዕራፍ 6 ሰዎች በምድር ላይ የበዙ ቁጥራቸው የጨመረ መጣ። ስለዚህ ሴቶች ልጆች ሁሉ ተወለዱላቸው። ቁጥር 2 የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ። እነዚህ የእግዚአብሔር ልጆች ተብለው የሚባሉት በጣም በብዙ ቦታዎች ላይ መላእክቶች እንደሆኑ እግዚአብሔር አለቀነታቸውን ያመጣበቅ የተሳናቸው ለእግዚአብሔር መገዛት ያልፈልጉ መላእክቶች እንደሆኑ በይሁዳ መጽሐፍ በጴጥሮስ መልእክት ላይ እናገኛለን። እና እነዚህ የእግዚአብሔር ልጆች የተባሉት እዚህ ቦታ ላይ የተጠቀሱት ሚስቶችን ለራሳቸው ወሰዱ፣ አገቧቸው ማለት ነው። ቁጥር 3 እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነው እና ዘመኖቹ 120 ዓመት ይሆናሉ አለ። የመጀመሪያው ነገር እንግዲህ የእግዚአብሔር ፍርድ በሰው ልጅ ላይ የተገለጠው እድሜን በመቀነስ በማሳጠር ከ900 ከ800 ከ700 ከነበረው እድሜ ወደ 120 ዓመት ዝቅ አደረገው። ምክንያቱም እንዲህ አይነቱ ሥጋ ለባሽ ወይም ሰው ረጅም ዘመን መኖር የለበትም ብሎ እግዚአብሔር ወሰነ። የመጀመሪያው ነገር እድሜን ማሳጠር ነው። እድሜን ማርዘም እግዚአብሔር የሚሰጠው ነው። ነገር ግን ደግሞ እድሜያችን ረዝሞ መልካም ነገር የማናረግበት ከሆነ ማጠሩ ይመረጣል። በአጭር እድሜ ውስጥ መልካም ሰርተው ያለፉ ሰዎች በረጅም እድሜያቸው ክፉ ነገር ካደረጉ ሰዎች የተሻለ ያደረጉ ናቸው፣ እድለኞችም ናቸው። በነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞ ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆቹን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ እያለ ነው። ተዋለዱ ማለት ነው። ተጋቡ፣ ተዋለዱ። ቁጥር 5 እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሀሳብ ምኞት ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ። ስለዚህ ኃጢአት እየበዛ ክፋት እየበዛ እየጨመረ መጣ። ለዚህ ነው እንግዲህ የኖህ አባት ላሜ እግዚአብሔር በረገማት ምድር ኖህ ያሳርፈናል ብሎ የሚለው ለዚህ ነው። የሰው ክፋቱ፣ አመፁ፣ እርኩሰቱ እየጨመረ ስለሚመጣ ስለነበር ስለዚህም እረፍት እየፈልግ ነበር ላሜ እና ኖህን ኖህ ብሎ የሰየመው ለዚህ ነው። እና ይሄ የላሜ ረሃብ፣ የላሜ ጭንቀት፣ የላሜ ጸሎት ነበረ። አንዳንድ ጊዜ እግዚአብሔር አንዳንዱ ጸሎት ርዕሶች ወይም ጉዳዮቻችንን የሚመልሰው በእኛም ዘመን ላይሆን ይችላል፣ በልጆቻችን ሊሆን ይችላል። ይሄ የላሜ ፍላጎት የተፈጸመው በኖህ ነው፣ በልጁ ነው። ማረፍ፣ እረፍት፣ ላሜህ ይናፍቅ የነበረውን እረፍት በኖህ በልጁ ህይወት ውስጥ ነው እናየው። እንግዲህ ቁጥር 6 እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ። አያውቅም ነበር ማለት አይደለም። ይሄ እንደሚሆን አያውቅም ነበር ማለት አይደለም። ነገር ግን እግዚአብሔር የሰዎችን ፈቃድ የመላእክቶችንም ፈቃድ ስለሚጠብቅ ሰው እግዚአብሔር ባልፈለገው መንገድ እግዚአብሔር እሱ ባልማይፈልገው መንገድ በሚሄድበት ጊዜ ሁሉ እግዚአብሔር ይጸጸታል። በልቡም ማዘነ፣ እግዚአብሔር ያዝናል። እንደሚደሰተው እግዚአብሔር ደግሞ በሰዎች አካሄድ ምክንያት ያዝናል። አያውቀውም ማለት ግን አይደለም። ቁጥር 7 እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ። የሰው ልጅ አመፅና ኃጢአት ለእሱ ብቻ አይደለም ጣጣው፣ ችግሩ ለፍጥረታዊ ዓለም ሁሉ ነው። ኖህ ግን በእግዚአብሔር ፊት ሞገስን አገኘ።
በጣም የሚገርመው በዚህ በምስቅልቅል ልባለው ሁኔታ ውስጥ እርኩሰቱ በጨመረ ዘመን ውስጥ አመፀኞች ክፉዎች የፈለጉትን ያሰቡትን የወደዱትን ነገር እያደረጉ አመፅ በጣም ከፍ ባለበት ውስጥ የላሜህ ልጅ ኖህ ግን በእግዚአብሔር ፊት ሞገስ አገኘ። ሁል ጊዜም እግዚአብሔር ሰው አለ። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። ቁጥሩ ሳይሆን ዋናው ነገር እግዚአብሔርን የሚፈሩ ሰዎች ይኖራሉ ሁል ጊዜ። ኖህ ግን እግዚአብሔር ተጸጽቻለሁ፣ ሰውን በመፍጠሬ ተጸጽቻለሁ እያለ ኖህ ግን በተቃራኒው ነበር። እና በሕይወታችን ውስጥ በብዙሃን መመራት፣ እግዚአብሔርን በማይፈራ ብዙሃን መመራት፣ እግዚአብሔርን በማያስደስግ ነገር ግን ብዙሃኑ በሚከተለው መንገድ ከመሄድ ይልቅ ብቻችንን ቀርተን በእግዚአብሔር ፊት ሞገስ ማግኘት የተሻለ ነው፣ የሚበልጥ ነው። ቁጥር 9 የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ እንደ አያቱ። አካሄዱን ከእግዚአብሔር ጋር ያደረገ ፍጹም ሰው ጻድቅ ሰው ነበረ። ጻድቅ ሰው ፍጹም ሰው፣ ነገር ግን አመፅ በዛበት ምስቅልቅል ያለ ነገር ምስቅልቅል ያለ ህይወት በነበርበት ሰዎች በራሳቸው መንገድ በኃጢአት መንገድ በሚሄዱበት ዘመንና ሁኔታ እሱ በተቃራኒው በጽድቅና በፍጹምነት እና ደግሞ አካሄዱን ከእግዚአብሔር ጋር በማድረግ ይኖር ነበረ። ስለዚህም ነው እግዚአብሔር ሞገስን ሰጠው። በእግዚአብሔር ዘንድ ሞገስ እንዲሁ አይገኝም። በጽድቅ በመኖር በፍጹምን ከእግዚአብሔር ጋር በመኖር አካሄድን ከእግዚአብሔር ጋር በማድረግ ነው እግዚአብሔር ፊት ሞገስ ሰዎች የሚያገኙት። ቁጥር 10 ኖህም ሶስት ልጆችን ሴምን፣ ካምን፣ ያፌትንም ወለደ። ቁጥር 11 ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እንግዲህ እንዲህ በግፍና በአመፅ ሙልት ባለ ዘመን ውስጥ ነው ኖህ ግን አካሄዱን ከእግዚአብሔር ጋር ያደረገው በፍጹምነትና በጽድቅ ይኖረው። አንዳንድ ጊዜ ለአመፃችን ለኃጢአታችን በዙሪያችን ያለውን ሁኔታ የምንኖርበትን አካባቢ የተወለድበትን ቤተሰብ ወይም ጓደኞቻችንን ምክንያት ልናደርግ እንችላለን። እግዚአብሔር ግን አይቀበለውም። ኖህ የሚመች ሁኔታ ውስጥ በጽድቅ ለመኖር አካሄዱን ከእግዚአብሔር ጋር ለማድረግ ምሳሌ የሚሆነው ሰው አልነበረም፣ የሚከተለው ሰው አልነበረም፣ ሞዴል የሆነለት ሰው አልነበረም፣ የሚያየው ሰው አልነበረም። ነገር ግን በእግዚአብሔር ፊት ሞገስ አገኘ። ከእግዚአብሔር ጋር አካሄዱን ማድረግ ስለቻለ ስለመረጠ። ቁጥር 12 እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበረ። በዚህ ውስጥ ነው ኖህ እንግዲህ አካሄዱን ከእግዚአብሔር ጋር ያደረገው። እግዚአብሔርም ኖህን አለው፣ የስጋ ሁሉ ፍጻሜ በፊት ደርሷል፣ ከእነሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር አጠፋቸዋለሁ። የእግዚአብሔር ፍርድ መጣ ማለት ነው። ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቤቱም ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። እርሷንም እንዴት አደርጋታለህ? የመርከቤቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍቷ 30 ክንድ ይሁን። በጣም ትልቅ መርከብ ነው። ለመርከቤቱም መስኮትን ታደርጋለህ፣ ከቆመቷም ክንድ ሙሉ ተጨርሳት። የመርከቤቱንም በር በጎኗ አድርግ፣ ታችኛውንም ሁለተኛውንም ሶስተኛውንም ድርብ ታደርግላታለህ። እኔም እነሆ ከሰማይ በታች የህይወት ነፍስ ያለውን ስጋ ሁሉ ለማጥፋት በምድር ላይ የጥፋትን ውሃ አመጣለሁ። በምድር ላይ ያለ ሁሉ ይጠፋል። እግዚአብሔር ፍርድን ሊያደርግ ሆነ ማለት ነው። በዚህ ሁሉ እግዚአብሔር ለፍርድ ሲዘጋጅ ግን ያሰበውን ነገር ለኖህ አልሰወረውም። የመጀመሪያው ነገር ይሄ ነው። ደስ የሚለው እግዚአብሔር ሞገስ ለሰጠው ከእግዚአብሔር ጋር አካሄዱ ላደረገ ሰው እግዚአብሔር እቅዱን መልካም የሚሆን ክፉ የሚያደርገውን ነገር ለዛ ሰው ይነግረዋል። ምክንያቱም ያንን ሰው እግዚአብሔር ሞገስ ስለሰጠ።
ቁጥር 18 ቃል ኪዳኔን ካንተ ጋር ቃል ኪዳኔንም ካንተ ጋር አቆማል ይመጀመረ ቃል ኪዳን ማለት ነው ይሄ ወደ መርከብም አንተ ልጆችህን ሚስትህን የልጆችህንም ሚስቶች ይዘህ ትገባል ካንተ ጋር በህይወት ይኖሩ ዘንድ ስጋ ካለው ከህያው ሁሉ ሁለት ያደረገ ወደ መርከብ ታገባለህ ተባትና እንስት ይሁን ከወፍ እንደወገኑ ከዚህሳም እንደወገኑ ከመተንቀሳቀሾችም ሁሉ እንደወገኑ በህይወት ይኖሩ ዘንድ ሁለት ይሆኑ ዳንተ ይግቡ እግዚአብሔርን የሚፈሩ ሰዎች ለራሳቸው ለቤተሰቦቻቸው ለዘሮቻቸው ብቻ ሳይሆን ለፍጥረታዊ ዓለም መፍትሄና ረፍት ናቸው ኖህ እነዚህ እግዚአብሔርን የማይፈሩ ሰዎች ምድርንም ለማበላሸት ለምድር ጥፋት ምክንያት እንደሆኑ ለፍጥረታዊ ዓለም መጥፋት ምክንያት እንደሆኑ ኖህ ደግሞ ለዚህ ሁሉ ለፍጥረታዊ ዓለም ሁሉ መፍትሄና ረፍት ነበር ህይወት ምክንያት ነበር ከሚበላው መብል ሁሉ ለአንተ ወሰድ ወደ አንተም ተሰበስባለ እርሱም ለአንተም ለነርሱ መብል ይሆናል ኖህም እንዲሁ አደረገ እግዚአብሔርም እንዳዘዘ ሁሉ እንዲሁ አደረገ ስለዚህ ኃጢአት በበዛበት የእግዚአብሔር ፍርድ መምጣቱ አይቀርም የእግዚአብሔር ፍርድ ደግሞ ግን ሲመጣ እግዚአብሔርን የሚፈሩ ሰዎች ደግሞ ምህረት ያገኛቸዋል እግዚአብሔር እሱን የሚፈሩ ሰዎችን የሚያድንበትን መንገድ እሱ ነው የሚያውቀው ለኖህ ዝርዝሩን የሚድንበትን መንገድ ነገር እንዴት መርከብ እንደሚሰራ ከዚህ በፊት ኖህ መርከብ ሰርቶ አያውቅም እንዴት ይሄን ግዙፍ የሆነ መርከብ እንደሚሰራ እግዚአብሔር እያንዳንዱን ነገር ነገረው ና ኖህም እግዚአብሔር እንዳለው እንዳዘዘው እንዲሁ አደረገ ማለት ምንም እንኳን ሊመጣ ያለው ነገር ሙሉ ለሙሉ ባይገባው እግዚአብሔር ግን አሁን አድርግ ያለው ነገር ማድረግ የቻለ ሰው ነበር መታዘዝ የቻለ ሰው ነበር የምንታዘዘው ሁሉ ነገር ስለገባን ሳይሆን እግዚአብሔር ስለአዘዘን ነው እግዚአብሔር ጣት በሚያረግበት ጥፋትን እና ፍርድን በሚያረግበት ዘመን እግዚአብሔር ግን የሱዮኑትን ሰዎች ይለያቸዋል ያድናቸዋል ያስመልጣቸዋል እንዴት እንደሚያስመልጣቸው እንዴት እንደሚያድናቸው እግዚአብሔር ነው የሚያውቀው ነገር ግን እግዚአብሔር እነዚህን ሰዎች አብሮ ካመጽኛና ካጥተኛ ጋር አይቀጣም እግዚአብሔር የሚለይ አምላክ በጅምላ አይደለም የሚፈርደው በግምት አይደለም የሚፈርደው እግዚአብሔር የሚለይ አምላክ ነው ስለዚህ ኖህን እግዚአብሔር ለየው ኖህም ደግሞ እግዚአብሔር እንዳዘዘው ሳይጨንስ ሳይጨምር እግዚአብሔር እንዳዘዘው ሁሉ ነው የሚለው እንዲሁ አድርግ እንዳለው እንዲሁ አደረገ ምዕራፍ 6 በዚህ ያበቃል